Now, it's time to visit the northern region of the country. Join Arenga as he embarks on this journey to visit the northern states. Be sure to be a part of this great epoch-making history. Subscribe, like, leave a comment, and always share the videos as they drop. Arenga, the outstanding tourist destination YouTuber in the world. Let's go to the north. Arenga TV. Mama,
እንሰለሃት ባልማማኝ ስረመት ባልማማኝ ታካዋ ገባልማማኝ ታካዋ ገባልማማኝ ማሙነት ባልማማኝ አይሸገ ባልማማኝ ኩስነነት ባልማማኝ ከሊፈነት ባልማማኝ እንደነት ባልማማኝ መሐመድነት ባልካደን ተማጀነት ባልሳናት ሰንነት ባልዚናር ሰንነት ባልመይቀርገሸችነት አሁን አንንዳ ማቀበል ከይማ ገሸከነች ማሻማችን ተማጀነች ማዘጅን ተማጀነች ማለኝ ምን ተማጀነች ማልሰርችን ያረነች ማልናያ ከረት አያመን ከይማ ገሸችነች ማልና ገሸችነች ማልሰንንች ሰንነች ማልሰንንች ሰንነች ማልሰርችን ገነች ማልያሜር ታኩነች ማልናያ ገሳድየት ማልሰንንች ሰንነት ማልሰዲያጂ ወርደማት እጂ ወርደማት ሰዲያጂ ወርደማት እጂ ወርደማት ማልሰዲያጂ ወርደማት ሰዲያጂ ወርደማት እጂ ወርደማት እጂ ወርደማት እጂ ወርደማት ሰዲያጂ ወርደማት ሰዲያጂ ወርደማት ሰዲያ ወርጅደሱ ሰላም ማተረደማት ብላንን ደማጅ ሳንየር ላሚዶ የረሰልጅ ታቃላፍያ የረሰልጅ ታቃላፍያ የረሰልጅ የረሰልጅ ታቃላፍያ የረሰልጅ ይወር ደማጅ ማተረ ደማጅ ብላንን ደማጅ ሳንየር ላሚዶ የረሰልጅ ታቃላፍያ የረሰልጅ ታቃላፍያ ሰርቺ ታካላፊያ ተቋኖ ባቀፋነች ሰርቺ ወናም ባይከሩ ለአረና ባባ ኩመዘኛ አሐኑ ከይመሩ ዘንደውሊ ያሙ መንዞ በነባታ ጋች ደንሳሙ ከጽገይ ሸደ እርጅደን ሰርቺና እርጅደን ሰራች ነከት በነጋች ደንች አንካው ካኩም በእጅ ደንች ማያል ማሊ መወርጅ ዳገረ ጋተባባን ያደ ኩረች አተባኩ ማሰሪሮሪ ምይረኩ መይደከ ጋሙል ቺንቺሮ ያያይ ዘውና ማታ ቀሰዋ ለይዳደች ያልሰልች ስንታደች ፈስምበርች ወሰንች ሰይፋ አንሰንሽ ወጃች ሰይፋ አንጃሽ ወቢች ሰይፋ አንቢሽ ወቂች ሰይፋ አንቂሽ ወሰንች ሰይፋ አንሰንች ወገንች ሰይፋ ያገንች ላሚደ ሰይፋ ናሚድ ላሚደ ሰይፋ ደማ We mash.